መጋቢት 24 2010 ዓ ም በኢትዮጵያ የመጣውን ለውጥ አስመልክቶ አምስተኛ ዓመቱን በኦሮሚያ ክልል ሸገር ከተማ አስተዳደር የተለያዩ ክፍለ ከተሞች የተወጣጡ ነዋሪዎች በተገኙበት በለገጣፉ ለገዳዲ ክፍለ ከተማ የፓናል ውይይት ተካሂዷል ለውጡ ለዘመና ምላሽ ሳያገኙ የቆዩ ኢትዮጵያውያን የነጻነትና የኩልነት ጥያቄዎችን በመመለስ ወደ አዲስ ምዕራፍ ያሻገረና ታላላቅ ኢኮኖሚያዊ ብሎም ፖለቲካዊ ድሎች የተመዘገቡበት እንደሆነ ተገልጿል በለውጡ ከአስተሳሰብ ጀምሮ ኢትዮጵያውያን ወደ አንድ መድረክ መጥቷል ያሉት የሸገር ከተማ አስተዳደር ከንቲባ ዶክተር ተሾማ አዱኛ ባለፉት አምስት የለውጥ ዓመታት እንደ ሀገር በብልጽግና አመራሩና የብሔር ብሔረሰቦች የጋር አንድነት የተመዘገቡ ሁለንተናዊ ድሎች አበረታችና በአፍሪካ ተምሳሌት መሆናቸውን ተናግረዋል ጊዜ የአስተሳሰብ አለሙ በጣም ሰፊ የሆነ አስተሳሰብ ራሱ በጋራና ውድድርን መሰረት ያደረገ ከጽንፈኝነት ወጥቶ ሴንትራሊዝምን ፕሮሞት የሚያደርግ አገራዊ ልልናን የሚያስከብር ስራዎች ናቸው ሰሩት ስለዚህ በልጽግና ጊዜ በጣም በጣም ብዙ ለውጦች መጥተዋል በአምስት አመት የመጣው ለውጥ ብትመለከት አሁን የተሰሩት የጠቅላይ ሚኒስትሩን ፕሮጀክት ብታይ ራሱ አዲስ አበባን በአለም ካርታ ላይ ለወጠ ነው ኢትዮጵያን የምጠራቸው አብዛኞቹ በተለይ ብልጽግና ከመጣ በኋላ የተሰሩ ፕሮጀክቶች ናቸው ኢትዮጵያን ከፍ ያደረጉት በጣም ትላልቅ የ የአስር አመቱን እቅድ ብትመለከት አፍሪካ ተምሳሌ ተብሎ ነው የታሰበው በፊት ግን የሚሰራው የነበረው እቅድ ግሮዝ ኢንትራንፎርሜሽን ነው አሁን ግን ያለው እቅድ የአፍሪካ ተምሳሌት ነው እና የ አመለካከት። ድንበራችን ያሰፋ ነው የለውጡን አምስተኛ ታሰብ ሲታሰብ የብልጽግና ፓርቲ እንደ ሀገር ህዝቡን ተጠቃሚ ያደረጉ ዘርፈ ብዙ ውጤቶች የተመዘገበ መሆኑን ያሳያል ያሉት የሸገር ከተማ ነዋሪዎች የለውጡ መንግስት በበርካታ ፈተኖች ውስጥ ሆኖ ችግሮችን በሰላማዊ መንገድ እየፈታ በኢኮኖሚና በዲፕሎማሲያዊ መስኮች ያሳካቸው የልማት ትሩፋቶች በርካታ መሆናቸውን ይናገራሉ በዚህ አምስት አመት አበይ ግድብ ሪስክ ውስጥ ነበር ይሄ ግድብ ሰርቫይቭ እንዲያደርግና በለውጡ አመራር ውሳኔ ሁለተኛ እድል አግኝቶ ግድብ አሁን ኦልሞስት ወደ መጨረስ ደረጃ ላይ አራተኛ ዙር ሊንሞላ ነው ያለ ነው ሌላው በኢኮኖሚ ዘርፍ ስና ስንዴ ስትለምን የነበረችው ሀገር የካናዳ ስንዴ ስን በላይ ይኖረን ህዝብ ዛሬ ከራሳችን አልፈን ኤክስፖርት እስከ ማድረግ ደርሰናል ማለት ነው ሶ ብዙ ለውጦች መጥቷል ማለት እንችላለን በፖለቲካል ስናይ ሁሉ አካታች ሆኖ ሁሉ ብሔር ብሄረሰብ እኩል በኢትዮጵያ ላይ መወሰን እንዲችሉ ሱማሌውም አፋሩም ስዳሞም ባለመብት እንደሆኑ በኢትዮጵያ ዙራ ሁሉም ባለመብት ሆኖ ኢትዮጵያዊነቱ እንዲሰማ ትክክለኛ ኢትዮጵያዊነት ትክክለኛ ፌዴራሊዝም መሬት የያዘበት ነው ይሄ አምስቱ አመት ማለት ነው ብዙ ፕሮጀክቶችን ማየት እንችላለን አዲስ አበባ ላይ እየተሰሩ ያሉ ፕሮጀክቶችን እንጦጦን ብንመለከት መስቀል አደባባይን ብንመለከት ኮይሻን በእንመለከት በጠቅላይ ሚኒስትራችን አነሳሽነት የተሰሩ ፕሮጀክቶች ናቸው ማለት ነው ስለዚህ ሩቅ እንኳን ባኔ እንደዚሁ አዲስ አበባ ዙሪያ ያሉ ፕሮጀክቶችን ብናይ ትልቅ ነገር ነው እየተሰራ ያለው ማለት ነው በአጭር ጊዜ ውስጥ የተመዘገቡ አበረታች ፍሬዎችን ለማስቀጠልና ኢትዮጵያን ከተረጅነት ለማላቀቅ የሚያስችሉ ድሎችን ለማጠናከር እንደዚህ ጋር በአንድነት ጸንቶ መቆምና ከመንግስት ጎኖ በመሰለፍ አስፈላጊውን ድጋፍ ማበርከት ይኖርብናልም ነው ያሉት ነዋሪዎቹ ይሄ ለውጥ እንዲያድግ እንዲያብብ ሌላ ተጨማሪ ድሎች እንዲመዘገቡ አንደኛ ወጣቱ መስራት አለበት ሰላም ላይ ነው ስቀጥል አሁን ፅንፍ ረገጡ አስተሳሰቦች አሉ እነዚህን ጽንፈኞችን መታገል መቻል አለበት ስቀጥል ወጣቱ ስራ ላይ ነው በቃ ትኩረት ማድረግ አለብን አሁን ታግለናል ለውጣ ሶ አሁን መስራት ነው ያለብን የስራ ሰዓት ነው ወደኋላ እንዳይመለስ ህዝቡ ከመንግስት ጎን ቆሞ ይሄን ለውጥ ማስቀጠል ይኖርበታል ብዬ አምናለሁ እኛም እንደ ወጣቶች ከመንግስታችን ጎን እኔ ትልቁን መልእክት የማስተላለፍ ንፈልገው ወጣቶች ዙሪያ ነው ለምን ይሄ ሀገር ከሰባና ከሰማኒያ ፐርሰንት በላይ ወጣት ነው ያለባት ስለዚህ ይህን ለውጥ ለማስቀጠል የወጣቱ አስተዋጽኦ ትልቅ ነው ወጣቱ ከስሜት በጸዳ መልኩ ከመንግስት ጎን ቆሞ አሁን የመጣው ለውጥ ማስቀጠል አለበት አርቀ ነዳ ነጋ ጉያራ ነጋ